ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ የአዲስ ፖሊስ የቴሌቪዥን ፕሮግራማችን እነሆ ጀምሯል። ፕሮግራሙና ዜናዎቹን እየመራው ወደ እናንተ ማድረሰው ረዳት ሳጅን ኤርሚያስ ዘውዴ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ ይጋበዝኩኝ። በቅድሚያ ወደ ዜናዎቹ አልፋለሁ። የፌዴራል ፖሊስ ኮሚሽን ከሞቶሮላ ሶሉሽን ጋር በመተባበር ደህንነቱ የተጠበቀ የመገናኛ ዘዴ የዲጂታል ሬዲዮ አገልግሎት በአዲስ አበባና በክልሎች ወደ ሥራ ማስገባቱን ገለጸ። ረዳት ሳጅን አምሳሉ መብራቴ ዘግቦታል። ተጨማሪው እንደሚከተለው ይቀርባል። ፕሮጀክት 25 የተሰኘው የሞቶሮላ ሶሉሽን ድርጅት ተልዕኮ ተኮር የሬዲዮ መገናኛ ዘዴን ከኢትዮጵያ ፌዴራል ፖሊስ ኮሚሽን ጋር በመተባበር ከአናሎግ ወደ ዲጂታል ሲስተም በመቀየር የአገሪቱን ደህንነት ለማስጠበቅ የሚያስችል ቴክኖሎጂ በስራ ላይ አውሏል። ሰኔ 20 ቀን 2011 ዓ.ም የፌዴራል ፖሊስ ኮሚሽን ኮሚሽነር ጄኔራል እንዳሻው ጣሰው የሞቶሮላ ሶሉሽን የምስራቅ አፍሪካ ስራ አስኪያጅ ሚስተር ዮቫን ሃናንና የተለያዩ አካላት በተገኙበት በአገር አቀፍ ደረጃ ተልዕኮ ተኮር ዲጂታል የሬዲዮ መገናኛ በስራ ላይ ተግባራዊ መደረጉን አብስረዋል። አስተማማኝና ቀልጣፋ ግንኙነት ለመፍጠር የሚያስችል ለፖሊስ ስራ የሚያግዝና የህብረተሰቡን ሰላምና ደህንነት ይበልጥ ለማረጋገጥ እንደሚያግዝ ኮሚሽነር ጄኔራል እንዳሻው ጣሰው አስታውቀዋል። የሞቶሮላ ሶሉሽን የምስራቅ አፍሪካ ስራ አስኪያጅ የሆኑት ዮቫን ሃናን ከኢትዮጵያ ፌዴራል ፖሊስ ኮሚሽን ጋር ተልዕኮ ተኮር በሆነው የሬዲዮ ቴክኖሎጂ ላይ በጥምረት በመስራታቸው ደስተኞች መሆናቸውን ገልጸው ቴክኖሎጂው ለፖሊስ ሥራ አስፈላጊና የሕዝብን ደህንነት ለማስጠበቅ ይረዳል ብለዋል። የፌዴራል ፖሊስ ኮሚሽን የሲስተም ተቆጣጣሪ ዋና ሳጅን ከፍ ያለው ጥላውን ሌሎች የሕግ ማስከበርና አደጋን የመቆጣጠርና የመከላከል ተልዕኮ ለተሰጣቸው ተቋማት ቴክኖሎጂውን እንዲጠቀሙ ለማስቻል የፌዴራል ፖሊስ ኮሚሽን ሁኔታዎችን እንደሚያመቻች ተናግረዋል። ሱቅ ውስጥ በመግባት የስርቆት ወንጀል የፈጸመው ግለሰብ መያዙን ፖሊስ ገለጸ። ረዳት ሳጅን ፈለጉሽ አሻግሬ ዘግቧለች። ረዳት ኢንስፔክተር ተዘራ አብሽር ተጨማሪውን ያቀርበዋል። ጥበቃ የሚቀጠረው ለስሙ ወይም አለ ለማለት መሆን የለበትም። የጥበቃ ሰራተኛ በአቅሙ ጠንካራ፣ በንቃተ ህሊናው ነገሮችን የሚጠራጠር መሆን ይገባዋል። ወንጀል ፈጻሚዎችን በንቃት በመከታተል ድርጊቱ እንዳይፈጸም በመከላከል እንዲሁም ተፈጽሞ ሲገኝ ፈጻሚዎቹ ሕግ ፊት ቀርበው ተጠያቂ እንዲሆኑ ሊያደርግ የሚችል ስራ ነው። በአቃቂ ቃሊቲ ክፍለ ከተማ ወረዳ 6 ልዩ ቦታው ሳሪስ የገበያ ማዕከል አካባቢ ግንቦት 26 ቀን 2011 ዓ.ም ከሌሊቱ 5 ሰዓት ገደማ ያሬድ ያዕቆብ የተባለው ግለሰብ በዚሁ አካባቢ በሚገኘው የብርና የወርቅ መሸጫ ሱቅ ውስጥ በጣሪያ በኩል በመግባት 245 ግራም የብር ሀብል በመስረቅ ላይ እያለ የጥበቃ ሰራተኞች ከሱቁ አካባቢ በሰሙት ያልተለመደ ድምፅ በመጠራጠር ለፖሊስ ባሳወቁት መሰረት እጅ ከፍንጅ ሊያዝ መቻሉን የሳሪስ አቦ አካባቢ ፖሊስ ጣቢያ የወንጀል ምርመራ ኃላፊ ረዳት ኢንስፔክተር ጌታቸው ገብረስላሴ ገልጸዋል። ያነጋገርናቸው የንብረቱ ባለቤትም ፖሊስ ባከናወነው ተግባር ደስተኛ መሆናቸውን ገልጸው መሰል ወንጀል ለወደፊትም እንዳይፈጸም የጥበቃ ሰራተኞችና ፖሊስ በተቀናጀ መልኩ ሊሰሩ ይገባል ብለዋል። ጉዳዩን ሲከታተል የቆየው የፌዴራል መጀመሪያ ደረጃ ፍርድ ቤት አቃቂ ቃሊቲ ምድብ ችሎት ተከሳሹን ያስተምራል፣ ሌሎችን ያስጠነቅቃል በማለት ያሬድ ያዕቆብ በሶስት ዓመት ከሶስት ወር እስራት እንዲቀጣ መወሰኑን ረዳት ኢንስፔክተር ጌታቸው ገብረስላሴ ተናግረዋል። የመኪና ረዳት ሆኖ ወደ ማደያ ውስጥ የገባው ግለሰብ የሌላ ተሽከርካሪን ዕቃ ሲሰርቅ በጥበቃ ሰራተኞች አማካኝነት ሊያዝ መቻሉ ተገለጸ። ረዳት ሳጅን ፈለጉሽ አሻግሬ ዘግቧለች። ረዳት ኢንስፔክተር ተዘራ አብሽር ተጨማሪውን ያቀርበዋል። የትኛውም የስራ ዘርፍ ደንበኞች ሊኖሩት ይችላል። ይሁን እንጂ የሚመጡት ደንበኞች ሁሉ ለስራ ጉዳይ ብቻ ላይመጡ ይችላሉና ዘወትር ጥንቃቄ ማድረግ ያስፈልጋል። ይህን ለማለት የወደድ ነው በአቃቂ ቃሊቲ ክፍለ ከተማ ሰኔ 11 ቀን 2011 ዓ.ም ፎርድ ማደያ ውስጥ የአይሱዚ የተሽከርካሪ ረዳት በመሆን የገባው ታደሰ ጥበቡ 18ና 19 ቁጥር መፍቻ በመያዝ ንብረትነታቸው የድርጅቱ የሆኑ የቆሙ መኪናዎችን ዕቃ በመፍታት ላይ ያለ በድርጅቱ የጥበቃ ሰራተኞች አማካኝነት እጅ ከፍንጅ ሊያዝ መቻሉን የሳሪስ አቦ አካባቢ ፖሊስ ጣቢያ የወንጀል ምርመራ ኃላፊ ረዳት ኢንስፔክተር ጌታቸው ገብረስላሴ ተናግረዋል።
ያነጋገርናቸው የድርጅቱ የጥበቃ ሰራተኞች ሽፍት ኃላፊ አቶ ተሻለ ቶላ በበኩላቸው በጥበቃ ስራቸው የባለ ጉዳዩንም ሆነ የድርጅቱን ንብረት ከወንጀል ለመከላከል በተደራጀ መልኩ በንቃት እየሰሩ መሆናቸውን ተናግረዋል። የመጣን ወንጀል መከላከል ነው። ወንጀል መከላከል እየሰራን ጥበቃ እየሰራን ጥበቃችን ስንሰራ በሁለት ሽፍት ነው። የቀን ጥበቃና የአዳር ጥበቃ። የአዳር ጥበቃ በሽታና በኮሽታ ነው። አንድ ነገር ሲገነጠም በማታ ለቅርብ ፖሊሶች አሉ፣ ለነሱ እንደውላለን። ስንደውል እነሱም ፓትሮል ስለሚያደርጉ ብዙ እኛ የሚያስቸግረው ነገር የለም። የሚያስቸግር ነገር ከሆነ ደግሞ ለፖሊሶቹ ነው ሪፖርት የምናደርገው ቶሎ ማለት ነው። እና የቀኑ ቀን ውስጥ ደግሞ በአይን ኢታ ማሞቹም አሉ፣ በማማ ፓትሮል የውስጥ ፓትሮልም አለ፣ የበር ጥበቃ አለ። የበር ጥበቃ በዚህኛው አካባቢ የሚመጣ ነገር በመግቢያ በር ማለት ነው። በዛኛው በማማ ደግሞ ማማ ያሉት ቆማሉ ያሉ ውስጥ ጥበቃም ደግሞ አለ። የውስጥ ጥበቃ ደግሞ የከስተመር መንቀሳቀሻ የጥበቃም የሰራተኛም ሰራተኛ ምን እንደሚሰራ ከስተመር መጥቶ ደግሞ ሰራተኛ ጋር ምን እንደሚያወራ ምን አይነት እቃ እንደሚሰጥ ምን አይነት እቃ ይዞ እንደሚወጣ በመውጫ አለመውጫ ነው። ሁሉም ቼክ አድርጌ ማኪናውም ሁሉም ቼክ አድርጌ ነው የምናስወጣው ማለት ነው። ፖሊስም የሰውና የሰነድ ማስረጃዎችን በማሰባሰብ መዝገብ አደራጅቶ ከአቃቢ ሕግ ጋር በመሆን ክስ የመሰረተ ሲሆን ጉዳዩን ሲከታተል የቆየው የፌዴራል መጀመሪያ ደረጃ ፍርድ ቤት አቃቂ ቃሊቲ ምድብ ችሎት ተከሳሽን ያስተምራል በማለት በአንድ ዓመት ከስድስት ወር እስራት እንዲቀጣ የወሰነበት መሆኑን ረዳት ኢንስፔክተር ጌታቸው ተናግረዋል። ተመልካቾቻችን ዜናዎቻችን ይህን ይመስሉ ነበር። አሁን የምናልፈው ወደ አንድ ፕሮግራም ነው። በጥቁር አንበሳ ሆስፒታል ግቢ በሚገኝ አንድ ክበብ ውስጥ ባዕድ ነገርን ከምግብ ጋር በመቀላቀል ለተጠቃሚዎች ስታቀርብ የነበረን ግለሰብ ፖሊስ በቁጥጥር ስር አውሎ ምርመራ እያጣራ መሆኑን በተመለከተ ባልደረባችን ረዳት ሳጅን ደጀኔ ውልፋታ አንድ መሰናዶ አዘጋጅቷል። ረዳት ኢንስፔክተር ገብረ ኢየሱስ ዓለም ሰገድ ወደ እናንተ ያቀርበዋል። አብራችሁን ቆዩ። በከተማችን አዲስ አበባ የሚኖሩ የተለያዩ የህብረተሰብ ክፍሎች ከማህበራዊ ትስስራቸው በተጨማሪ በኢኮኖሚያዊ እንቅስቃሴ ላይ የነቃ ተሳትፎ በማድረግ ላይ ይገኛሉ። ከዚህ በተቃራኒው ደግሞ በህገወጥ መልኩ በመንቀሳቀስ በመንግስት ገቢና በህብረተሰቡ ጤና ላይ ጉዳት የሚያመጡ አንዳንድ የህብረተሰብ ክፍሎች እኩይ ተግባርም እንዲሁ ተጠቃሽ ነው። ለዚህ ማሳያ የሚሆነን በልደታ ክፍለ ከተማ የሚገኘው የጥቁር አንበሳ ስፔሻላይዝድ ሆስፒታል የካንሰር ህሙማን ማዕከል ውስጥ የሚቀርበውን ምግብ ከባዕድ ነገር ጋር ቀላቅለው የሚሸጡ ግለሰቦችን አስመልክተን አንድ መሰናዶ ይዘን ቀርበናል። ተከታተሉን። ንጽህናው ተጠብቆ የተዘጋጀ ምግብ ለሰው ልጅ ጤና ነው። ምግብ ገንቢ ነው። ምግብ በሽታ ተከላካይና የተለያዩ ጥቅሞች ያሉት ንጥረ ነገር ነው። ይህንን ምግብ አንዳንድ ግለሰቦች ባዕድ ነገር ቀላቅለው በማዘጋጀት ለገበያ ያቀርባሉ ብለን አንዳንድ ሰዎችን ጠየቅን። ባዕድ ነገር ጨምሮ በምግብ ላይ ጨምሮ የሚሰጠው ነገር ድምፅ የሌለው መሳሪያ ማለት ነው። ድምጽ በሌለው መሳሪያ ህብረተሰብን መግደል ማለት ነው። ለህመምተኞቹ አይደለም፣ ለጤነኛም ሰው ቢሆን ለማንኛውም ቢሆን ይሄ በፍጹም የሚወገዝ ነገር ነው። ስለዚህ እኛ አሁን በተለያዩ ሚዲያዎችም እንደምንሰማው ይሄ ብዙ ባዕድ ነገሮች በበርበሬ አለ፣ በእንጀራ አለ፣ በተለያዩ ነገሮች ስንሰማ አይደለም ባዕድ ነገሮች አይደለም ባዕድ ነገሮችን በፋብሪካ ተመርቶ ለገበያ ላይ የሚቀርቡ መሆኑ ሁላ ከሚዲያ ተረድተናል። ባዕድ ነገር እለታዊ ከሆኑ ምግቦቻችን ባሻገር በምንጠቀማቸው የታሸጉ ጭማቂዎችና ከውጭ የሚገቡ ደረቅ ብስኩቶች ኤክስፓየር የሆኑት እለታዊ ምግቦቻችን ደግሞ ከሽሮ በርበሬና እንጀራ የመሳሰሉት ላይ ባዕድ ነገሮች እየተጨመሩ ነው ለማህበረሰቡ እየቀረቡ ያሉት። ይህን ደግሞ ትልቅ የፖሊስ ክትትል ያስፈልገዋል ብዬ የማስብ ሰው ነኝ። ለጤናችንም ለታዳጊ ህጻናቶችም በጣም ከባድ አስጊ ጉዳይ ላይ ስለሆነ ያለው ፖሊስም አስፈላጊውን ክትትል አድርጎ እርምጃ እንዲወስድልን። እኔ በጣም ነው የሚያሳዝነኝ።
ምክንያቱም ይሄን በአድ ነገሮች ለራስ ጥቅም ተብሎ የሚጨመረው የሚያልቀው ወገን ነው። ከየትም መጣጣላት አይደለም። አንድ እህታችን ወይ አንድ ወንድማችን መንገድ ላይ ወጥቆ ሲናይ ምን አህል ነው ምናዝ ነው? ያ ከኛ ጉለተ መጣ በሽታ ሊሆን ይችላል፣ በቀላቀል ነው የመጣ በሽታ ሊሆን ይችላል። ግን መንገድ ላይ 15 ጥለንለት እንሄዳለን። ይሄ እኛን ኢትዮጵያዊ አይገልጻንም ብዬ ነው የሚገምተው። ለዚህ ጉዳይ መነሻ የሆነን በልደታ ክፍለ ከተማ ጥቁር አንበሳ ስፔሻላይዝድ ሆስፒታል ውስጥ ለታማሚዎች የወዳደቁና ትርፍራፊ ምግቦችን በአዲስ መልክ በማዘጋጀት ሲያቀርቡ የነበሩት ግለሰብ በህብረተሰቡ ጥቆማ መያዛቸውን በልደታ ክፍለ ከተማ ፖሊስ መምሪያ የወንጀል መርማሪ የሆኑት ዋና ሳጅን ተሾመ ጊሜ ተናግረዋል። በቀን 22/5/2011 ነው። ከጠዋቱ በግምት ወደ 5 ሰዓት ከሩብ ላይ ነው። ሊያታ ማለት ከጥቁር አንበሳ ስፔሻሊስት ሆስፒታል ቅርንጫፍ የካንሰር ህሙማን ታካሚዎች ተኝቶ በሚታከሙበት ግቢ ውስጥ ነው። እዛው አንድ ክበብ አለው። ከዚህ ቀደም ለሁለት ዓመታት ሰርተ ነበር፣ አገልግሎት ሲሰጥ እንደነበረ ነው ያጣራሁት። ከዛም እዛ ጥቁር አንበሳ ስራ አስፈጻሚዎች፣ የጤና ባለሙያዎች ጉብኝት ይሄዳሉ እና ቤቱን ክበቡን ቆልፋ ማለት ኩሽናውን ቆልፈ ነው የምትሰራው። በሚጎበኙበት ሰዓት የተለያዩ በአድ ነገሮች ወዲ የደረቁ ዳቦዎችን፣ ትርፍራፊ የወደቁ የተመላሽ የሆኑ ምግቦቹን እነዛን በውሃ እየዘፈዘፈች ከዱቄት ጋር ወደ ሊጥ እያቀላቀለች ወደ እንጀራ እየለወጠች ነበረ ስታዘጋጅ የነበረው። በዛ ምክንያት እነዚህ ጎበኚዎች ለፖሊስ ጥቆማ ሰጣ። ከዛ ተጠርጣሪዋ ትርፍራፊዎችን ከባዕድ ነገሮች ጋር በመቀላቀል በሁለት በርሜሎች ውስጥ ምግቦችን እያዘጋጁ እንደነበር መርማሪው ጨምረው ተናግረዋል። ሶስት ባልሜሎችን አዘጋጅተ ነበረ። ሊጥ ሶስት ሙሉ ባልሜሎች ነበረ። እነዚህም ባልዲዎች ነበሩ ተዘፍዝፎ እና ዳቦዎች፣ የተበላሹ እንጀሮች በውሃ ተዘፍዝፎ ከሊጥ ከደረቅ የተፈጨ ዱቄት ጋር እያቀላቀለች ወደ ሊጥነት እያቀላቀለች በቃ በአጠቃላይ እና ይሄ ነው የሚባል ነገር የለም። ትርፍራፊውንም እንጀራ የተሰባበረውንም የደረቀውንም በማዳበሪያ ሁሉ የተዘጋጁ ድርቆሾች ነበሩ እና እሱን ነው ወደ በውሃ እየዘፈዘፈች ከዛ ከሊጥ ጋር እያቀላቀለች ከዱቄት ጋር ወደ ሊጥ ትቀይራለች። ከዛ በኋላ ወደ ይጋገራል፣ ወደ እንጀራ ይለወጣል። ይሄ ነው ስታቀር ለህሙማንም ለሚጠቀሙት ለሁሉም ግለሰቦች ይሄ ነው ስታቀርብ የነበረው። የክስ ሂደት ውስጥ ምን ላይ ይገኛል? ክስ ሂደት አንዳንድ ጊዜ በምግብ ዝግጅት ላይ የተሰማሩ ግለሰቦች ከሚያካብቱት ገንዘብና ሀብት ይልቅ ኃላፊነትን ተቀብለው በመስራት ለህብረተሰቡ ጤና ማሰብ እንዳለባቸው ለቃለ መጠይቅ የተባበሩን ግለሰቦች ይናገራሉ። አሁን እሷ የራሷን ካፒታል አካበተችው እንጂ የሰው ህይወት የስንቱን ህይወት ነው እየቀጠፈች ያለችው። እዚህ ጋር መቼም ወገን አላት፣ ዘር አላት፣ ልጆች። እሷ እኮ የራሷን ኑሮ ስታሻሽል እኮ ልጆችን እኔን ላሻሽል ብናል፣ ግን እያጠፋች ያለችው ስንት ህይወት እንደሆነ ማሰብ አለባት ብዬ ነው የሚለው። ሁለተኛ ነገር ደግሞ ይሄንን ጄሶ ይሄንን ሰጋቱራ የሚያመጣው አካል ነው፣ ወገን ነው ወገን ነው። የሚያስፈጨው ወፍጮ ቤት አለ፣ ወገን ነው። ይሄ ወገን ማንን ምን እያረግን ነው ብሎ ያስብ። እነዚህ ሰዎች ይህን ነገር ሲጀመር እንደዚህ የሚያደርጉ ሰዎች ቀጥታ የሚያዩት የሰውን ህይወትን ሳይሆን ቢዝነሳቸውን ብቻ ነው። እኔ ካሁን በኋላ በስነ ስርዓት እነዚህ ሰዎች በቁጥጥር ስር ውለው ህግ ጋር ቀርቦ እንደዚህ አይነት ነገር እንዳያደርጉ እርምጃ ወስዶ አሁን በጣም እየተበከለ ነው ያለው። የሰው ልጅ ህይወቱ በቀላል እየታየ ነው ያለው። እነዚህም ቶሎ ብሎ መንግስት በአፋጣኝ ሁኔታ አንድ እርምጃ ወስዷቸው ይህ ነገር እንዲስተካከል ነው የምለው። አብዛኛውን ጊዜ የተለያዩ ባዕድ ነገሮችን በመቀላቀል ምግብ የሚያቀርቡ ግለሰቦች በህብረተሰቡ ላይ የጤና ጉዳት እያመጡ መሆኑን በልደታ ክፍለ ከተማ አስተዳደር የጤና ነክ ተቋማት የጤና አጠባበቅ ቁጥጥር ፈጻሚ የሆኑት አቶ ውቅያኖስ ሳሙኤል ይናገራሉ። የጤና ላይ ችግር ያስከትላል። የጤና መታወክ ሊያስከትል ይችላል ማለት ነው። ስለዚህ ይሄ ነው ትልቁ ነገር። ሰዎች ይህንን አገልግሎት የሚሰጡ ድርጅቶች የምግብ አገልግሎት የሚሰጡ ድርጅቶች እንደገና ምግብን አዘጋጅቶ ቀድሞ የተዘጋጀው ምግብ ሳይሸጥ ሲቀር ሲበላሽ እንደገና አዘጋጅቶ ማዋል ማለት ለሰው ጤና
ከፍተኛ ችግር ሊያስከትል ይችላል። ሌላውም ደግሞ የጤና መታወክ ሲመጣ በህብረተሰቡ ላይ የማህበራዊም የጤና ቀውስም ሊያመጣ ይችላል። በጥቁር አንበሳ ሆስፒታል ውስጥ ከህመማቸው ለመፈወስ በማዕከል ውስጥ የሚገኙ ህሙማን በተለይ ማዕከሉ በሚያቀርብላቸው ምግብ ላይ ትኩረት ሊሰጠው እንደሚገባ ያነጋገርናቸው አካላት እንዲህ ብለው ተናግረዋል። እኔ ነገር አሁን ያመኛል በእውነት እንደዚህ አይነት በአድ ነገር ለህብረተሰብ ለሰው ለህመማን ጥሩ ነገር ስንት ነገር ጥሩ ነገሮች ሰርት እዛ ጋር አክማለሁ ብሎ ሐኪም ስንት ለፍቶ መድኃኒቱን እንዴት አድርጌ አገኛለሁ ብሎ አግኝቶ መድኃኒት በሚያሰጥበት ሰዓት ሌላ ደግሞ ተጓዳኝ የሆነ በሽታ መስጠት ማቅረብ ማለት እኔ እንጃ። ህብረተሰቡ በደንብ ግንዛቤ ያስፈልጋል። ለህብረተሰቡ ግንዛቤ ሰጥቶ ሁሉም እንዲቆጣጠር አካባቢ እንደው ከህብረተሰብ የሚያመልጥ ነገር የለም። ህብረተሰብ ምን እንደሚሰራ ሰፈሩን ነው አካባቢውን አያጣውም። ስለዚህ የተለየ ነገር ካለ ለሚመለከተው አካል መጠቆም ለመንግስት ማሳወቅ ያለብን ይመስለኛል። መሰል ድርጊቶችን ለመከላከል የሚመለከታቸው አካላት ተገቢውን የእርምት እርምጃ መውሰድ ይኖርባቸዋል። እኔ በእውነት እንደዚህ አይነት ነገሮችን የሚያቀርቡ ሰዎች የማይቆጠቡ ከሆነ የማይማሩ ከሆነ ህብረተሰቡ እንዲማርበት እንዲያውቁበት መንግስት ህግም ላይ ያልተካተተ ከሆነ እርምጃ ከበድ ያለ ቅጣት የሚወሰንበት ቅጣት እንዲዘጋጅም የሌ ህግ ላይ ምናልባት የህጉን አላቅምኔ ሊኖርም ይችላል። ይሄ ተግባራዊ ካለም በጣም ተግባራዊ መሆን ያለበት በህጋዊ መንገድ ህጋዊ የሆነ ቅጣት አስፈላጊውን ቅጣት ከበድ ያለ ቅጣት ማግኘት አለባቸው ብዬ ነው። ምክንያቱም በመሳሪያ መመታት ይሻላል፣ በሌላ ነገር መመታት ይሻላል። ምግብ ነውና እንካ ብላ እየተባለ ከመገደል በሌላ ስለሚሻ እነዚህም በፍጹም ማውገዝ ነው ያለ ቅጣታቸውን ደግሞ ማግኘት ነው ያለባቸው፣ ለህግ መቅረብ አለባቸው። ህግ ደግሞ እነዚህ የሚያደርጉ ሰዎችን ማሳወቅ አለበት። ይወቃቸው፣ ሰዎችን ያውጣቸው፣ አደባባይ ይታዩ፣ ሚዲያ ላይ ይታዩ። ምንም ሽፋን አያስፈልጋቸውም። ከታየ ሌላው ነግበኔ የሚለውን ማስተማሪያም ሊሆን ስለሚችል ማለት ነው። ይህን ነገር እንደ ቢዝነስ የያዙት ሰዎች ራሱ በጣም የሚያሳዝኑና በጣም የሚያሳፍሩ ሰዎች ናቸው። ለምን ለህዝባቸው፣ ለማህበረሰባቸው፣ ለልጆቻቸው የማያስቡ ሰዎች ናቸው። ለምን በእንደዚህ አይነት ነገር ጉዳይ ላይ ብዙ የተዋረድ በሽታዎች የሚመጡ አሉ፣ ከአንዱ ወደ አንዱ የሚተላለፉ በሽታዎች። ይህንን ነገር እኔ በጣም ኬርለስ የሆነ ስግብግብ ነጋዴዎች ናቸው ብዬ ነው የማስበው። በህገወጥ መንገድ ምግብ ውስጥ ባዕድ ነገር በመቀላቀል በሚያዘጋጁ ግለሰቦች ላይ እርምጃ እየተወሰደ መሆኑን አቶ ውቅያኖስ ሳሙኤል እንዲህ ሲሉ ሀሳባቸውን ገልጸዋል። ለጤና ጎጂ የሆነ አገልግሎት የሚሰጥ ከሆነ ደግሞ በህግ ተጠያቂ ነው የሚሆነው። ስለዚህ ያ ደግሞ የተለያዩ የቅጣት ደረጃዎች አሉ። ድርጅቱ የሚታሸግበት ሁኔታ አለ። እንደገና ንግድ ፍቃድ የሚያሰርዝ አለ። እንደገና ንግድ ፍቃዱ የጤና ብቃት ማረጋገጫው እስኪታገድ የሚያደርስ አለ። የጤና ብቃት ማረጋገጫው ሲሰረዝ የንግድ ፍቃዱ እንዲሰረዝ ለንግድና ኢንዱስትሪ ደብዳቤ ነው የምንጽፈው እና እንደዚህ አይነት እርምጃዎች አሉ። እንደገና ህግ ፊት ቀርበው በወንጀል ይጠየቃሉ። ህብረተሰቡ በተለያዩ ምግብ ቤቶች በሚጠቀምበት ጊዜ ማድረግ ስላለበት ጥንቃቄ ያነጋገርናቸው አካላት እንዲህ ብለዋል። እኔ እንደውም ከጥንቃቄ አኳያ ለህብረተሰቡ ከመሄዱ በፊት አንድ ሰው በእይታ በአይኑ ካየ የራሱን ኃላፊነት ወስዶ ከዛ ሰውዬ ላይ እኔ በማንኛውም መንገድ በገንዘቡም ገዝቶ ይሁን በሌላ መንገድም ቢሆን ተቀብሎ ወደማያስፈልግ ጋርቤጅ መጣያ ምናምን ወስዶ ቢጥል ደስ ይለኛል። ያው ይሄ በእርግጥ ብዙሃኑ ከመቶ 85% ውጪ ነው የሚጠቀመው፣ ካፌ ነው የሚጠቀመው። እኔ ማለት እነዚህ ለነዚህ አሁን እነዚህ ካፌ ምን ያላችሁ ሰዎች ለእያንዳንዳችሁ በሚዲያም በምንም ሆነ መንግስት እነዚህ ሰዎች ሰብስባችሁም ቢሆን ይህን ነገር የሚያደርጉትን በስነ ስርዓቱ መንግስት ይህን ነገር ጠለቅ ብሎ ገብቶበት ይህን ነገር ቢነጋገር ነው የምለው። እንደዚህ እንዳያደርጉ ይህን ነገር መንግስት ቢነጋገርበት ነው የምለው። ወንጀሉን በመከላከል ረገድ የባለድርሻ አካላት እርምት እርምጃ ውጤታማ ሊሆን የሚችለው የህብረተሰቡ ጥቆማና ትብብር ሲጠናከር መሆኑን እንግዶቻችን ገልጸውልናል። አንዳንዴ ነገሮችን ቀለል አድርገን የምናልፍበት ነገር አለ። ያ ነው እየተስፋፉ ወደ ሌላ ነገሮች ሄዱት እና አሁን መሆን ያለበት ነገር በቃ በአይናችን የምናየውን ነገር ለሚመለከታችሁ የህግ አካሎች ጥቆማ እያደረግን እንደ ሀገርም
እንደ ህይወትም በቃ ግዴታችን ለጋ አካል ያቀርም ለሚዳለብን ነው ምለው ህብረተሰቡ ለጸጥታ አካላት ሌጋሊ እንደዚህ ሄዶ እከሌ ነው ብሎ ባይጠቁምም ሚስተር በሆነ መንገድ ያስረዳ ይችላል ለፖሊስ ፖሊስም ይሄንን አንደርስታንድ ያደርጋል ብዬ አስባለሁ ለምን ከማህበረሰቡ ጋር አብሮ የሚኖር ሰው ስለሆነ ነገ ለራሱም ለህይወቱም ስለሚፈራ የሚጠቆመው ነገር ፖሊስ በሚገባው ሁኔታ እርምጃ ይወስዳል ብዬ አስባለሁ ውድ የፕሮግራማችን ተከታታዮች በልደታ ክፍለ ከተማ ወረዳ 8 ጥቁር አንበሳ ስፔሻላይዝድ ሆስፒታል የካንሰር ህሙማን ማዕከል ውስጥ ተረፈ ምግቦችን በድጋሚ በመግብነት በማዘጋጀት ሲያቀርቡ በነበረ ተጠርጣሪ ጉዳይ የፍርድ ቤት ውሳኔውን ተከታትለን የምናሳውቃችሁ መሆኑን እየገለጽን ህብረተሰቡ ለጤና ጎጂ የሆኑ ነገሮች ሲያጋጥሙት ለሚመለከታቸው አካላት ጥቆማ መስጠት ይኖርበታል እያልን የዛሬው ፕሮግራማችንን ስናጠናቅቅ ለቃለ መጠይቅ የተባበሩን ግለሰቦች ባስተላለፉት መልእክት ነው። ሰላም እነዚህ እንዲህ አይነት ተግባር ላይ በእንዲህ አይነት ገንዘብ አግኝቶ ለመክበር የሚጥሩ ህብረተሰቦች በፍጹም ገንዘብ አይሆናቸውም። ይሄ እነሱ በህይወታቸው ላይ በእምነትም ይሁን በማንኛውም እምነት ይሁን በህብረተሰቡም በእኛ በባህል በኢትዮጵያውያንም ይሁን እንደዚህ አይነት ነገር የተለመደ ነገር ስለሆነ ይሄን የለመዱትን ነገር በአስቸኳይ ሊያቆሙ ነው የሚገባቸው። አሳችን ወገን እናድን ወገን እናድን። እነዚህ ካንሰር በሽተኞች እዛ ጋር በልተኝተው ህዝብ መንግስት ለሱ ብሎ መጠለያ ሰጥቶ የወደቁትን አንስቶ ለካንሰር በሽታ ካንሰር በሽታ የሚያድን በሽታ አይደለም ለራሱ ጊዜ ነው የሚጠብቀው። እስከዛም ህይወቴ ተደስታ ልብላ ብሎ ሲቀለብ አይ ይሄን አይ አትቀለብና እኔ ለምን አልቀጥፍህም ለምንድነው በጀሶ ማልቀጥፍክ ብሎ ማለቱ ይቅርብን። ወገን ይጠቅመናል። ገንዘቡ ይቅርባችሁ ይባካችሁ። የምግብና መጠጥ ድርጅቶች አምራቾች ሊሆኑ ይችላሉ አገልግሎት ሰጪዎች ሊሆኑ ይችላሉ ለሰው ልጅ ጤና ችግር ሊያስከትል የሚችል ነገር ራሳቸው እንዲሆንባቸው የማይፈልጉት ነገር ራሳቸው የማይበሉት ነገር ለህብረተሰቡ አውጥቶ መስጠት የለባቸው እና እንደዚህ የሚሰጡ ካሉ የህግ ተጠያቂነት አለ ከሰባዊነት ባሻገር በሰባዊነት ማንንም ሰው ህሊናችን አለ እና በህሊናችን በራሳችን ላይ ሊሆን የማይገባው ነገር ለሌሎች አሳልፈን መሸጥ አገልግሎቱን መስጠት የህግ ተጠያቂም ያደርጋል እና ህብረተሰቡ ሆነ አገልግሎት ሰጪው ይሄንን ነገር ሊገነዘብ ይገባል። እሷን ብቻ አይደለችም በከተማችን ደረጃ በአጠቃላይ ማታማታ ነው ይሄ ነገር የሚሰራው እንጀራ የሚጋገረው ማታማታ ነው። በከተማችን ደረጃ እንደዛ አይነት ሰዎች እንደዛ አይነት ድርጊት ሲፈጽሙ ህብረተሰቡ አይቶ ዝም እንዳይልና ለሚመለከተው ጥቆማ እንዲሰጥና መቆጣጠር እንዲቻል ነው የሚለው። ተመልካቾቻችን ከፕሮግራሙ በርካታ መረጃዎችን እንዳገኛችሁ ተስፋ እናደርጋለን። የዛሬው የአዲስ ፖሊስ የቴሌቪዥን ፕሮግራማችን ይህን በመሰለ መልኩ ተጠናቋል። ፕሮግራሙና ዜናዎቹን እየመራው ከእናንተ ጋር ቆይታ ያደረኩት ረዳት ሳጅን ኤርሚያስ ዘውዴ ከመላው የስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። እስከ ፕሮግራማችን ፍጻሜ ድረስ ከኛ ጋር ስለነበራችሁ እያመሰገንኩኝ በቀጣይ በሌላ ዝግጅት እስክንገናኝ መልካም ጊዜ።